ዛሬ በጣም የሚገርም ዌብሳይት ይዤላችሁ መጥቻለሁ። ያለ ገደብ ነው ክፍያ የሚፈጽምላችሁ በቢትኮይን በቢትኮይን ካሽ ዌቭ መኒ ፐርፌክት መኒ ቀጥታ ብራችሁ መላክ ትችላላችሁ ማለት ነው። ያ ብቻ አይደለም እኔ ሰራሁትን ገንዘብ ምን ያክል እንደከፈለኝ እንዴት አድርጌ እንደወጣሁት ቆየት ብዬ አሳያችኋለሁ። ብራችሁን እንዴት ወደ ትክክለኛ አካውንታችሁ እንደምትልኩት ደስ የሚለው ነገር ደግሞ 20 ዶላር 30 ዶላር አይደለም እስኪ የምትጠብቁት ማለት ነው። ስለዚህ 0.25 ከሰራችሁ ጀምሮ ከዛ በላይ ያለውን መላክ ትችላላችሁ። ስለዚህ 100 ዶላር 200 ዶላር እስኪሆን መጠበቅ ግዴታ አይኖርባችሁም ማለት ነው። ስለዚህ የሰራችሁትን መላክ ትችላላችሁ። ቀጥታ 24 ሰዓት ቁጭ ብላችሁ መስራት የምትችሉት ነገር ነው። እዚህ ዌብሳይት ላይ የምትሰሩት ስራ አያልቅም። በሰራችሁት ልክ ነው የሚከፍላችሁ። ብሩን ሳወጣ ቪዲዮ ሰርቻለሁኝ፣ ወደ በኋላ አካባቢ አሳያችኋለሁ። መጀመሪያ ግን የዚህ ቪዲዮ ስቴፕ ባይ ስቴፕ ነው የማሳያችሁ። በጣም ምርጥ ዌብሳይት ነው፣ ትጠቀሙበታላችሁ። ይሄን ቪዲዮ ሙሉን ማየት እንዳትረሱ። ሙሉ ቪዲዮን ስቴፕ ባይ ስቴፕ ነው ማሳያችሁ። ለቻናላችን ስትመጡ አዲስ ከሆናችሁ ሰብስክራይብ በማድረግ በየቀኑ እንደዚህ አይነት ጠቃሚ ቪዲዮዎችን በቀላሉ አያልፋችሁ ማለት ነው። ሰብስክራይብ ያደረጋችሁ በጣም አመሰግናለሁ። እንደተለመደው ይሄን ቪዲዮ በላይክ እንጀምረዋለን። እንደምታዩት አሁን ዌብሳይቱ ጋር ገብቻለሁ ማለት ነው። የዌብሳይቱ ሊንክ ኮሜንት ላይ እንዲሁም ደግሞ ዲስክሪፕሽን ላይ አስቀምጥላችኋለሁ። እዛ ጋር ገብታችሁ መመዝገብ ትችላላችሁ። ከዛ በፊት ግን ከዚህ ዌብሳይት ላይ እኛ ገና እየጀመርን ሰው ለቀጥታ ማድረግ ያለብን ነገር ሪጅስተር ማድረግ ነው። ዌብሳይቱ እንደምታዩት ይሄንን ይመስላል። በሰራ ነው ልክ ነው የሚከፍለን። አንዳንድ ዌብሳይቶች ላይ አልቋል ምናምን ይላል። እዚህ ዌብሳይት ላይ ግን ምንም የሚያልቅ ነገር የለም። ሙሉ ቀን ቁጭ ብላችሁ መስራት ትችላላችሁ። ሪጅስተር የምትለዋን እንነካና እንደምታዩት እንደዚህ አይነት ፔጅ ያመጣልናል። መጀመሪያው ላይ ኢሜይላችንን፣ ከዛ ሁለተኛው ላይ ፓስወርዳችንን እንጽፍለታለን። ሁለተኛውም ላይ ፓስወርዳችንን እንደግምና ታች ላይ ሪካፕቻ የምትለዋን እንጽፈን አይ አም ኖት ኤ ሮቦት የምትሏን ነክተን ሳይን አፕ እናደርጋለን። በቀላሉ ማን ነው ታች ላይ ወርደን እዚህ ጋር እንደምታዩት ሪጅስተር እንለዋለን። በመቀጠልም ወደ ኢሜል አድሬሳችሁ ልከናል። እዛ ጋር ገብታችሁ ኢሜላችሁ ጋር ቬሪፋይ ማድረግ አለባችሁ ይላል ማለት ነው። ስለዚህ ኢሜል አድሬሳችሁ ጋር ይልክላችኋል ማለት ነው። ኢሜላችሁ ጋር ገብታችሁ እንደምታዩት እኔ ኢሜል ጋገባለሁ። ኢሜላችሁ ጋር ካላከላችሁ ድጋሚ ላክልን ትሉታላችሁ ማለት ነው። እኔ እንደምታዩት ይሄው በሁለተኛው አስልኬ ገብቶልኛል። ካላከላችሁ ወይም ስፓም ፎልደር ጋር ኢሜላችሁ ጋር ታገኙታላችሁ። ኢሜላችሁ ጋር እንደገባችሁ እንደምታዩት ቱ ካፕቻ ይላል። ቅድም ሳይን አፕ ያደረግንበት ዌብሳይት ነው። እዛ ጋር ወደታች ስናደርጉ ሊንክ አለ፣ እንጫነዋለን። ያንን በቀጥታ ወደ ቅድሙ ዌብሳይት ይወስድናል። ከዛም ኢሜላችሁን ቬሪፋይድ አድርጋችኋል፣ ስራውን መጀመር ትችላላችሁ ይለናል ማለት ነው። ሎጊን ይለዋሉ። እንደምታዩት አይ አም ኤ ወርከር እና አይ አም ካስተመር የሚል አለ። እኛ እዚህ ዌብሳይት ላይ ለመስራት ስለሆነ ገንዘብ ኦንላይን መኒ ሜክ ለማድረግ ስለሆነ ኔክስት የምትላለች አይ አም ኤ ወርከር የምትሏን እንጫናታለን። ወደ ዌብሳይቱ ይሄው አስገባን ማለት ነው። አካውንታችንን ከፍተናል። በመቀጠልም እዚህ ጋር የሚጠበቅብን ከኛ 45 ጥያቄዎች አሉ። እነሱን መስራት ነው። ከዛ በኋላ እንደምታዩት ይሄው ዌቭ መኒ አለ፣ ፐርፌክት መኒ፣ ቢትኮይን፣ ቢትኮይን ካሽ እያንዳንዱ መጠን አላቸው። በዛ ብሩን መላክ እንችላለን። መጀመሪያ ግን እንደምታዩት ከላይ ላይ ስታርት ወርክ ምትላለች፣ እሷ ጋር እንገባለን ማለት ነው። ከዛ 45 ጥያቄዎች ለኛ ይሰጠናል። እነዛን 45 ጥያቄዎችን ልክ እንደ ፈተና ማለት ነው፣ እነዛን ጥያቄዎች ወስደን ብቁ ከሆን ለስራው እንጀምራለን ማለት ነው። ካልሆን ደግሞ እንደገና ቴስቱን ይወስዳል ማለት ነው፣ ይሰጠናል። መውሰድ እንችላለን ማለት ነው። እዚህ ጋር የምታያቸው 45 ጥያቄዎች አሉ። እነሱን ገብተን ለመስራት ስታርት ምትላለች፣ እሷ ገብተን ስታርት እንላለን ማለት ነው። በመቀጠልም ጥያቄዎቹ በጣም ቀላል ናቸው፣ ግን እየከበደ እየከበደ ይሄዳል። ግን እጅግ በጣም ቀላል ናቸው። እዚህ ጋር የምታዩትን ቁጥር ጻፉልኝ ነው የሚለው። ለምሳሌ እላይ ላይ የሚታየኝ 281 73 ብዬ እጽፍለታለሁ ማለት ነው። እንደዚህ እየጻፍን ነው ካፕቻዎችን ለጉግል ካምፓኒ ልክ እንደዛ ማለት ነው የሚያመጡትን እንዲየጻፍን ገንዘብ የምናገኘው ማለት ነው። እዚህ ጋር ግን ልክ እንደ ጥያቄ ነው፣ ልክ እንደ ፕራክቲስ እየተለማመድን ስለሆነ ጥያቄዎችን ከመለስን በኋላ ነው ወደ ትክክለኛው ገንዘብ የምናገኝበት መንገድ የምንሄደው ማለት ነው። እላይ ላይ የሚታየኝን እጽፍለታለሁ። እዚህ ጋር በጣም ያስቸግራችኋል ብዬ ያሰብኩት ስለሆነ ነው። እያንዳንዱን ስቴፕ ባይ ስቴፕ ተከታተሉኝ ያልኩኝ። እዚህ ጋር እንደምታዩት ይሄው ተሳስተሃል ይለኛል። 292 ብለህ ነው የጻፍከው። ትክክለኛው መልስ ግን እዚህ ጋር ይሄው 2817 ነው ብሎ ያሳየኛል ማለት ነው። ከዛም በኋላ እንደምታዩት ታች ላይ ያለውን ነገር ካላነበባችሁለት በጣም አስቸጋሪ ነው የሚሆነው ለእናንተ። ስለዚህ ታች ላይ ከጽሁፉ ታች ላይ
ምን እንደሚላችሁ እያንዳንዱ ነገር እያነበባችሁ ካልሄዳችሁ በጣም ሸዋጅ ነው የሚሆንባችሁ እየከበደን ሜዲካል ሌቭል ሌቭልም ከዛ በኋላ እዚህ ጋር እንደምታዩት ይሄው ለሌ የሚታየው ነገር ነው ምንጽፍለት ኔክስት ሏልኝ እዚህ ጋር እንደምታዩት ይሄው 1 5 7 2 ይያለ ይጠይቃችኋል ማለት ነው 45ቱን ጥያቄዎች በትክክል ትመልሱላችኋላችሁ ማለት ነው እንዳለ ያነበባችሁ ካልሆነ በጣም አስቸጋሪ ነው እኔ ለሶስተኛ ጊዜ ነው ይሄን ጥያቄ ተጠየቅኩትኝ ሙሉን እያንዳንዱን በሰነ ስርዓት ያነበባችሁ ካልሄዳችሁ በጣም ሸዋጅ ነው የሚሆንባችሁ ማለት ነው እዚህ ጋር እንደምታዩት ለምሳሌ በጣም ይከብዳችኋል በያሰብኩት ጥያቄ የኛው ነው እዚህ ጋር እንደምታዩት ለምሳሌ ቁጥሩን ጻፍን የሚለን ለእናንተም ይመጣባችኋል ይሄን ቪዲዮ እያያችሁት ከሆነ አንድ ካፕቻ በቀላሉ ታልፋላችሁ ማለት ነው እንደምታዩት በሰርክል ያለውን ጻፍን የሚለኝ እኔ ቦክስ ጋር ያሉትን ነው ስጽፌ ነበር እንደምታዩት በሰርክል ውስጥ ያሉትን ጻፍ ይለኛል ሰርክል ሰርክል ካሉ ታች ላይ ያሉትን ቁጥሮች አንድ በአንድ እጽፍለታለሁ ማለት ነው እዚህ ጋር ነው ትንሽ የሚያስቸግረን ይሄ ገና እየጀመርን ስለሆነ ነው እንጂ ሁልጊዜ ይሄንን አያመጣብንም ማለት ነው ስለዚህ ይሄንን ብቻ በጥንቃቄ እያነበባችሁ ስሩ ሊያስቸግራችሁ የሚችለው ይሄ ስለሆነ ዌብሳይቱ ላይ ማነው ሌላው እጅግ በጣም ቀላል ነው እንደምታዩት 45ቱን ጥያቄ በቀላሉ ጨርሻለሁ እዛ በኋላ ገንዘብ መስራት ይችላልው ማለት ነው ምክንያቱም ኮርሱን ወስጃለሁ በቀጣይ ስታርት ምትሏን እንጫናታለን ማለት ነው ከዛም በኋላ እንደምታዩት ወደ ቀጣዩ ፔጅ ይወስደኛል ማለት ነው እዚህ ጋር ገና ሴታፕ እያስተካከልኩ ስለሆነ ሰለኔ አንዳንድ መረጃዎችን እያስገባው እንዴት እንደምንሰራ እየነገረኝ ነው እዚህ ላይ ስታርት ላዋለኝ ከዛም በኋላ ምን ቋንቋ ነው የምትችሉት ይለናል እዚህ ጋር እንደምታዩት እንግሊዝ የሚለው የመጀመሪያ ላይ ሴሌክት እንደሆነ ነው ማለት ነው ሌሎችን ቋንቋዎችን እምትሞክሩ ካላችሁ እዚህ ላይ ሴሌክት ማድረግ ትችላላችሁ አማርኛ የሚል ግን የለም ሌሎች ቋንቋዎችን ግን እምትችሉ ከሆነ እዛ ላይ መምረጥ ትችላላችሁ ማለት ነው እንደምታዩት አሁን ቀጥታ ወደ ኦንላይን ማኒ ሜክ ማድረግ የምንችልበት ፔጁ ጋር ወስዶናል ማለት ነው ማድረግ ያለብን ነገር ስታርት ማለት ነው ከዛም እያንዳንዱን ጥያቄ እየመለስን በመጣን ቁጥር ገንዘብ እየሰጠን ይመጣል ማለት ነው እንደምታዩት እዚህ ጋር ከ00 ነው የሚል አካውንቴ ምንም ነገር አልሰራሁም ማለት ነው ገና ታች ላይ ሄጄ ወርጄ ማድረግ ያለብኝ ነገር ስታርት ምትሏን መጫን ብቻ ነው እሷን ወዲያው እንደተጫንኳት ቅድም ይሄው ለቴስት 45 ጥያቄ እንዳሳየን ያክል ያመጣልናል ቢኢቢ ምናምን የሚል አለ እነሱን መመለስ ይችላሉ ከቅድሙ ለየት የሚያደርጉ ግን ታች ላይ እንደምታዩት አረንጓዴዎቹ ነገር እየቀነሰ ይመጣል መስመር የሚመስለው ማለት ነው ምክንያቱም በየደቂቃው ቶል ቶሎ መመለስን ያለብን ማለት ነው ይሄው ሴንድ ልዋለሁ ማለት ነው ከዛም በኋላ በተወሰነ በሳንቲም ነው የሚከፍለን አንድ ስንጽፍ አንድ ይሰጠናል አንድ ስንጽፍ የተወሰነ ይሰጠናል እንደምታዩት በጣም ቀላል ነው ስካል ደከማችሁ ድረስ 24 ሰዓት ኤን ስራ ቁጭ ብላችሁ መስራት ትችላላችሁ ማለት ነው አያልቅም ይሄ ዌብሳይት ላይ ገብታችሁ የፈለጋችሁትን ያክል ከሚደክማችሁ መስራት ትችላላችሁ ደስ የሚለው ይሄ ነው ገንዘባችሁን ማውጣት ትችላላችሁ እንደምታዩት ያውቆ ስርዝ ያለበት ምናምን ምናምን ነው የሚያመጣ እዚህ ዌብሳይት ላይ ለምን ይከፈለናል ካላችሁ እነዚህ ካፕቻዎች ጎግል ላይ ስትገቡ ካያችኋቸው ይመጡባችኋል እንደምታዩት ይሄው ገንዘቡ እየጨመረ ነው የሚሄድ በጣም ቀላል ስራ ነው ቴክስቶችን በመላክ ብቻ ማለት ይቻላል ማለት ነው እንደምታዩት ጎግል ላይ ይመጡባችኋልና እነዚህ እናንተ ስትመልሷቸው ትክክለኛ ከሆኑ ለሰዎች ቀላል ናቸው ብሎ ስለሚያስብ የጎግል ካምፓኒ ሌሎች ሰዎች ጓደኞቻችሁ ጎግል ላይ ሲገቡ እንደነዚህ አይነት ጥያቄዎች ይመጣባችኋል ማለት ነው ስለዚህ እነዛን ይመልሳሉ ማለት ነው ግን እናንተ እነዛ ከባድ መሆንና ለመሆናችሁን የምትጣሩ ልክ እንደ ተቀጣሪ ሆናችሁ ነው እዚህ ዌብሳይት ላይ የምትሰሩት ማለት ነው ስለዚህ ለዛም ይከፍላችኋል ይሄም እንደምታዩት በጣም ቀላል ነው አንዳንድ ደግሞ ኢሜጅ ያመጣባችኋል እንደዚህ እጅግ በጣም ቀላል ነው ይሄንን ሮቴት ያረጋችሁ መስራት ነው የሚጠበቅባችሁ ማለት ነው ቁጭ ብላችሁ በጎን ምናልባት ስራው አሰልቺ ሊሆንባችሁ ይችላል በጎን ሙዚቃ ከፍታችሁ ይሄንን ስራ ቀኑ ሙሉ ቁጭ ብላችሁ መስራት ትችላላችሁ ማለት ነው የሰራችሁ ትልቅ ነው የሚከፍላችሁ ማለት ነው እዚህ ዌብሳይት ላይ ስለዚህ ቁጭ ብላችሁ ብዙ ቀን ምሰሩ ከሆነ በጣም ብዙ ገንዘብ ማግኘት ትችላላችሁ ደስ የሚለው ደግሞ በቢትኮይን ካሽ ገንዘባችሁን ማውጣት ትችላላችሁ 0.25 ማለት 25 ሳንቲም በዶላር ማለት ነው ስሰሩ ያወጣላችኋል ማለት ነው እንግዲህ አሁን ብሩን ለማውጣት እንደምትይዙ ዳሽቦርድ ከገባው በኋላ 0.25 ሰርቻለሁ ማለት በአዲሱ አካውንት ያለ ምንም ሪፈራል ሪኩዌስት ፔይውት ምትሏን እጫናታለሁ ማለት ነው ከዛም እንደምትይዩት ምን ያክል እንደሰሩ ምናምን ያሳየኛል ቀጥታያችን ይሄው እጫናታለሁ ማለት ነው ስለዚህ ወደዚህ ፔጅ ይወስደኛል እንደምትይዩት 0.25 ካልደረሳችሁ አያመጣላችሁም እንደዚህ አቬሌብል ቦነስ 0. የሚለው ጋር 0.25 የሚለውን ማየት ትችላላችሁ ማለት ነው እዚህ ጋር
እንደምትዩት በቢትኮይን ካሽ ነው ማውጣው ምክንያቱም በቢትኮይን ካሽ 0.25 ከሰራን ጀምሮ ከዛ በኋላ ያለውን ማውጣት ስለምንችል ማለት ነው ነምበርም ቢሎ እንደምትዩት የቢትኮይን ካሽ አድሬሳችሁን አምታስቀምጡበት ኮፒ አርጋችሁ ማለት ነው ስለዚህ ያንን ማስተካከል እንዳትረሱ ያን ከተበላሽባችሁ ወደ ሌላ አካውንት ለሚልክላችሁ ስለዚህ እንደምትዩት በተለያየ የክፍያ መንገድ አለ በጣም ከፍተኛ ናቸው እነዚህ 0.5 0.5 በቢትኮይን ከሆነ ደግሞ እስከ 10 ዶላር ድረስ ያቆየናል ማለት ነው USD 10 ዶላር ያቆየናል እኛ ግን 0.25 ነው የሰራኝ ለእናንተ ለማሳየት ያክል ብዬ እናንተም ከዚህ በላይ መስራት ትችላላችሁ በጣም ብዙ ደቂቃ ቁጭ ብላችሁ እገባለሁ ስልኬ ጋር ትራስት ዋሌት አለኝ የከፈትኩት አዲስ በሱ ጋር ለመላክ መፈልገው ለዋለኝ ከዛ እንደምትዩት አፕሊኬሽኑን ከፍቷለሁ ትራስት ዋሌትን ከዛ አፕሊኬሽን ላይ የቢትኮይን ካሽ ኮፒ ማድረግ አለብኝ እንደምትዩት ብር የለውም ለእናንተ ብዬ አዩ አዲስ ነው እንትን ያልኩት 0.6 ነው ያለው 0.06 ማለት ዝቅተኛ ነው በጣም ዝቅተኛ ነው ምንም የለውም ማለት ነው አካውንቱን ወደዚህ ሲልክ ስንት እንደሚሆን እናየዋለን የቢትኮይን ካሽ አድሬሲን እነኮና ኮፒ አረጋዋለሁ ማለት ነው እዚህ እንደምትዩት ሪሲቭ አስለው ያመጣልኛል አድሬሱን ከዚህ ኮፒ አረግና ወደ ዌብሳይቱ ገባለሁ ማለት ነው ከዛም ይሄው ከስልኬ ጋር ኮፒ አርጌ ጨርሻለሁ እገባና እዚህ ጋር ፔስት ለዋለሁ ማለት ነው ስለዚህ ብሩን ወደ ቢትኮይን ካሽ አድሬሱ ይልክልኛል ማለት እንደምትዩት አስተካከልኩኝ የቢትኮይን ካሽ አድሬሴን አስገብቼለታለሁ አማውንቱን ምን ያክል ነው ይለኛል እኔ ማክሲመም ያለኝ 0.25 USDT ስለሆነ ያንን አስገባለትና ታች ላይ ኦርደር ምትላልሽ ካያችኋት ሙሉን ስቴፕ ባይ ስቴፕ ከቸክ አርገን በኋላ ኦርደር ምትሏን እንጫናታለን ማለት ነው ከዛም እንደምታዩት ይሄው ወደዚህ ፔጅ ይወስደኛል እንደምታዩት ታች ላይ 0.25 ዶላር ኦርደር አርጋል ቀኑን ያስቀምጥልኛል በዚህ ቀን እንደምታዩት ፔይ ዴት ሚለው ፔይ አውት ዴት ሚለው ገና ፕሮሰስ ላይ ስለሆነ እንደምታዩት ቀኑን ይሄው ፕሮሰስ ላይ ስለሆነ ገና ፔንዲንግ ነው የሚለኝ ማለት ነው ስለዚህ ከተወሰኑ ሰዓታት በኋላ ይልክልኛል ገንዘቡን ማለት ነው በጣም ደስ የሚለው ነገር እዚህ ዌብሳይት ላይ ቀድም እንደነገርኳችሁ 24 ሰዓት ቁጭ ብላችሁ ከዚህ ገንዘብ በላይ ማግኘት ትችላላችሁ ማለት ነው ስለዚህ አስኪ አፕሊኬሽኑ ጋር ልግባ የተወሰኑ ሰዓታትን አስጠብቆኛል ተመልሼ ገብቼ ነው ይሄን ሪከርድ ያርኩላችሁ ትረስት ዋሌት ጋር ገባና ቀድም 0.24 ነው ላከን አይደለ እንደምታዩት 0.24 ደርሶኛል ማለት ነው 1 ሴንት ነው ይቀር 0.25 ነው መሰለኝ ላከን አይደል ለዛም ሆነ ያም ሆነ ይም ግን እንደምታዩት ልኮልኛል ማለት ነው ብሩን ቀጥታ የዌብሳይት ይከፍላል ቀድም ከነበረኝ ጋር 0.30 ሆኗል የዌብሳይት ትክክለኛ ነው ይከፍላል እኔንም ከፍሎኛል እናንተም እኔ ለማሳየት ያክል የተወሰነ ደቂቃ ቁጭ ብዬ ብዙ ገንዘብ ማግኘት ትችላላችሁ በዚህ ዌብሳይት ቁጭ ብላችሁ ሰዎችንም ሪፈር ማድረግ ትችላላችሁ ብዙ ገንዘብ ታገኙበታላችሁ ማለት ነው በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ሁኑ